የመጣሁት ከአዲስ አበባ ነው። ባንቻምላክ ወልደ ጻድቅ እባላለሁ። አሁን እዚህ ስቆም ባለፈው መስከረነ ሰጥቻለሁ በራሴ ጉዳይ ማለት ነው። እና ውሃ በሚጸለይበት ሰዓት እዚህ ነበርኩኝ። 400 ብር ደሞ አስገብቼ ነበር። ያንን ደረሰኝ ይዤ ሄድኩኝና ዘይቱን ሰጡኝ። ያን ያስኩኝ ውሃዬን ያስኩኝ ያው ተካፍዬ ፕሮግራሙን ከጨረስኩ በኋላ ወደ አዲስ አበባ ሄድኩኝ ማለት ነው። ይቺ ከኋላ ያለችው ልጅ አላቃትም። አጋጣሚ ያው ለቤት ብዬ ሰው አመጣልኝ እና ቻናል ከፍቼ ያየሁኝ ምንድነው አለችኝ። አይ እዚ ፋውስ አለ አልኳት። ፋውስ የሚያደርግ ስላለ ያየሁኝ ነው። ምን ፈልገሽ ነው እየስላት ምን አይነት ፋውስ አለች። አይ የሚያድን አልኳት። ቁጭ አለች። ቁጭ አለችና እንዶ እግሬን ያመመኝ ነበር ያድነኛል አለችኝ። ካመሽማ ያድንሻል እና ዘይት ሰጥሻለሁ ቀቢው አሳየችኝና ጥፍሯ ውስጥ ቀቢው አልኳት። ያንን ተቀባች። እምነት ካለሽ ትድኛለሽ፣ እምነት ከሌለሽ ግን ያው አትድኝም አልኳት። ያን ወደ ስራዋ ገባች። ልብስ ማጠብ አትችልም እና እንደ ኪንታሮት ነገር ነው፣ በጣም ትሰቃያለች። አሁን ከሶስት ቀን በኋላ መጣችና አረማሚ አለችኝ። አቤት። እግሬ እኮ ዳነ አለችኝ። እንዴ እነትሽ ነው አልኳት። ዳነ አለችኝ። እኮ ብየሻለሁኝ ካመንሽ ትድኛለሽ፣ ስለዚህ ምስክርነት ደግሞ ሄደን እንሰጣለን አልኳት። እያደር እያደር እየዳነ መጣ። በቃ ምንም የምታስበው ነገር የለም። የመጣችው ከደሴ ነው። ለሰባት አመት በኪንታሮት ስትሰቃይ ነበረ። ኦፕሬሽንም ለማድረግ ሆስፒታል ሄዳ ቤተሰቦቿ ናቸው የከለከሏት፣ ትበላሻለች ብለውኝ ነው አለችኝ። አሁን ምንም ነገር የለም፣ በቃ በእግሯ ላይ ምንም የለም፣ ሰላም ሆናለች። ዋው! ለጌታ ለኢየሱስ ክርስቶስ ክብር ስጡ። እግዚአብሔር ይባረክ። እልልታ፣ ጭብጨባ። ያድናል ጌታ ኢየሱስ ክርስቶስ ትላንትና ዛሬም ለዘላለም ያው ነው። አሜን፣ አሜን፣ አሜን ለሆነው ጌታ። እና ሃይማኖቷም ያው ሙስሊም ነው። መታም አታውቅም። ቀጥታ ነው ከደሴ የመጣችው። በቃ ምን ምን ጋር ነው የገባችው? ዋው! ያን እንግዲህ የሱ ስራ ነው፣ የጌታ ስራ ነው። እሷንም ሊያድን ፈለገ፣ እኔንም ደግሞ ሁለተኛ መድረክ ላይ እንድቆም ነው ያደረገኝ ፈጣሪ። ክብር ለጌታ ለኢየሱስ። ታምር ነው። እሺ፣ ሌላው ደግሞ ስለኔ ነው። ያው በሌላ ምስክርነት አብሬ ይዤ ቀርባለሁ ብዬ ነበረ። ያው ውጭም ሀገር ሄጄ ታምሜ ነበረ ጎኔን የሳምባ ቃፊሽ ነርቡት ተበላሽቷል አለኝ እና መድኃኒት እየወሰድኩ ነው። ልብ በሽተኛም ነኝ እና ለብዙ ጊዜ ቸገር ነበረ። እዚህ መምጣት ከጀመርኩ በኋላ ግን ያንን ውሃ የተጸለየበትን እዚህ ነቢ ደረሰ ጠጡ እንትን በሉናል እና ጠጣው። የሆነ ነገር ተሰማኝ። እዚህ ላይ ስተኛ ሁሉ ጨርቅ አርጌ ነው የምተኛው፣ ፍራሹን አይነካልኝም። ስቀመጥም ብዙ ሰዓትም አልቀመጥም። ከዛን ጊዜ ወዲህ ግን ምንም አይነት እኔም ተአምር ነው የሆነብኝ። በቃ አሁን እና እኔ እንጂ ኢየሱስ ክርስቶስ ጌታ ነው የሆነብኝ። ሃሌሉያ! እግዚአብሔር አምላክ ይባረክ። እና ይሄንንም የራሴን ልመሰክር ነው የመጣሁት። በተለይ እንግዲህ የበለጠውን እሷም ትናገር የእንትን ያለችበት የተፈወሰችበትን። ሌላው ግን እዚህ ቤት ያለ ነገር ግን ከባድ ነው። እባካችሁን ከባድ ነው እዚህ ቤት ያለው። እናክብረው፣ እናክብረው፣ እናክብረው። ክፉ ክፉ ነገር አንናገር፣ እናክብረው። ነቢ ደረሰ ልጆቹንም ባለቤቱም ጸጋቸው ከፍ ከፍ ይበል፣ የዘመናቸው ይባረክ። መድኃኒታችን ናቸው። አሜን። እኔ በበኩሌ ተፈውሻለሁ ከብዙ ነገር፣ በቃ ድኛለሁ። ጌታን እስቲ በጭብጨባና በእልልታ አመስግኑ። ወገኖቼ የሆነለት ሰው ነው እንደዚህ የሚናገረው። በመጀመሪያ ትንሽ የረሳችኋት መሰለኝ፣ ላስታውሳችሁ። መጀመሪያች እህቴ ስትመጣ ምናልባት በአኖይንቲንግ ቲቪ ቻናል ተደጋጋሚ ጊዜዎች እናት አይታችኋታል። ትመጣላችሁ ሲል እመጣለሁ አልኩ አለች። አሁን ትዝ አላችሁ። ከዛ በኋላ ጌታ ኢየሱስ አጋንንቱን ከላይዋ ላይ ወጣው። ትግራይ ላይ የተደገመ ድግምት ነው ከላይዋ ላይ ወጣው። ከዛ ባሏ ጋር ተለያይታ ነበረ።
ማይደውልላት ነበር መንፈሱ ከወጣ በኋላ መስክርነት እዚህ መስከረች መጣ የገፋት የጠላት ሰው እንደገና ጠራት ልጆቿን አገኘች አሁን ደሞ ጭራሽ መስክርነት መስክራ ጭነታችንን ወ ታዲያ ለጌታ እንዴት ጭብጨባና ለልታ እንደምታመጡ አላቀም እግዚአብሔር ይባረክ እሷም አሁን ተፈወሰች ጌታ ስሙ ይባረክ እግዚአብሔር አምላክ በዚህ አለ ያለችው ዳሳ ነው ተነግሯት አይደለም አይታ ነው የምትለውን ታቃለች ትልቅናት ነች ሲያጨብጭቡላት ለሷ እግዚአብሔር ይባረክ ኢየሱስ ይባረክ እስቲ እህታችንን እንስማት እስቲ እህታችን ማን ነው ስምሽ እስቲ ምንድነው የሆነልሽ ነገር ካንቺ እንስማ እኔ ሳውዳን ድሪስ ይባላልኝ ከደሴ ነው የመጣሁት ለስራ አዲስ አበባ ማለት ነው ከዛ የሆነ ቀን ቁጭ ብለን በቤት የሆነ ቲቪ ያዩች ያለ ምንድነው ስላት እንደዚህ እንደዚህ ነው ምናምን ስትለኝ እሺ ቁጭ በይና አዳምጪ ሰሚው ስትለኝ ቁጭ እየተሰማ በቃ የሚገርም ነገር ነበር በጣም ማለት ተአምር የሆነ ነገር ማለት ነው ከዛ እኔም ብቅ ሰጨኝ እንደዚህ ያመመኝ ነበርና ያድነኛል ስላት አው ያድንሻል ተቀበይው አመኒበት ዋናው እምነት ነው ስትለኝ እሺ ብዬ ተቀበውኝ ከዛ ኪንታሮት ለሰባት አመት እንደዛ ነበር ተሰቃየኝ ነበር በጣም ያማል ጣት እንደዚህ መዋል ነው ከዚህ አይን አውጥቷል በጎን በኩል ማለት ነው ከዛ ደሴ ባቲ ሆስፒታል ለአንድ ሽብር ከፍለች ኦፕራሲዮንሽ ይውጣልሽ ሲሉኝ እሺ ብዬ ቤት ገብቼ ቤት ደሞ ቤተሰቦች አይሆንም ለምን ኦፕራሲዮን አትሆንም ሲሉኝ እሺ ብዬ በቃ ቤት ተቀመጥኩኝ አሁን ግን በቃ ምንም ነገር አይሰማኝም በጣም ደስ ብሎኛል አመሰግናለሁ ዋው ጌታ ይባረክ እቺታችን ሙስሊም ነች ለሰባት አመት ኪንታሮት ወጥቶ ያማት ነበር ኦፕራሲዮንም ተቀጥሮ ነበር ግን ያንን የተቀባ ዘይት ወይም አኖይንቲንግ ኦይል ከተጠቀምኩ በኋላ ወዲያው ከላይ ላይ ተነቀለ ነው የምትለው እስቲ ይሄንን ላደረገው ለኢየሱስ ክርስቶስ እልልታ ጭብጨባ እግዚአብሔር ሁሉ ጊዜ ራሱን ያለ ምስክር አይተውምና ስለዚህ እህቴ ስለሚገደው አዳኝነቱን አሳያት ራሷም ምስክር ሆና ለኢየሱስ ክርስቶስ መጣች ይሄ ከዚህ የበለጠ ተአምር ምን አለ እምነቷ ሌላ እምነት ነው ግን ኢየሱስ አድኖኛል አለች እስቲ ለጌታ እልልታ ያላችሁ ጭብጨባ ያላችሁ ዛሬ እልልታችሁ ጭብጨባችሁ የሚቀረው ነገር አለ ጨምሩበት እስቲ ከዚህ በላይ ሃሌሉያ ኢየሱስ ክርስቶስ ጌታ ነው አሜን አሜን ጌታ ስሙ የተባረከ ይሁን እስቲ ጆቻችሁን አንሱና በኋላ ኢየሱስ ክርስቶስን መቀበል ከፈለግሽ ነፍሳት ሲጠሩ ወደዚህ መጥተሽ ጌታ ኢየሱስ ክርስቶስን ትቀበያለሽ ያዳነሽ ግን እንዳትረሺ ኢየሱስ ክርስቶስ የዓለም ሁሉ መድኃኒትና ጌታ ነው ጆቻችሁን ዘርጉና በኢየሱስ ክርስቶስ ስም ብሉ ነፃ ወጥተሻል ተፈተሻል አሜን ያዳነሽ አሜን ኢየሱስ ክርስቶስ ነው አሜን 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 እናንተ ኢሳል መሲህ የምትሉት እሱ ጌታ አንቺን አድኖሻል ጌታ ኢየሱስ ክርስቶስን አመስግኑ እግዚአብሔር አምላክ የተባረከ ይሁን አጨብጭቡና ሸኙዋቸው እግዚአብሔር ይባርክሽ እህቴ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።